بابي 1133 عند تلك موكت سيساي بابي مالك تلاكه مناله مامي انديت نشي داد انديت نو بابولي جيفتس موكت بك دورو كيكنا بنا لكي لاتشو هالو ملكام بقالال السيني لجي بارك بقالن فوا بتن بلن نو من دولو بابي لاغو توشو ميلاك النسو ميمر قوتال يلقا بابي ليلا موكت دقمش انكوانا درسو موازن زاريون boleygifts.com بمقبات يوداجو يبيت سبو دستا منجو عميني يجي ويكا يجي انتو ستارجي من وانو متفلقي بموتي صادق تلك سيد نامونا تلك سيد طوان شبهالا نيالكوشي تلك ساكون قبالا ما عرقيت نامونا بوي انو هنا بجي متندرو مالتي فلق وطفتوشنو يقولوش عانجي تلك سيد طوان شبهالا هاتمار شبهالا من موانا متفلقي ونو مليشي سامونا مفلقو ليلا من وانا لك رندو بمنك انو اندو بزي بتواتو تانچ غاري تلك ساوقي جمر خود سو كتمارا بوهالا عرينو اندميونا تادا تامرو سيال هنا مولتو تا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 
دوافتر ينجنر وتادر دمو همن التسادر من دي نمتونيو هلم يلا شموين ياكشن لما لم متنات اسفلقال لما تنين دمو سلام اسفلقال دي؟ اهون سلام ارلشي مدي انجل يت ايكي نجاين نسل اوه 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 منون لما رك زاري يا سلام انقلف ماجنة تالبي قبا وانت تمرتش لا نونجي ما تقول يعني بشي سلا سلام من اساسبش سلا سلام قال اسبك سلا طورنت لاصب دي ما انت سلا طورنت من تاوكيالش سلا طورنت نانجا لا سمارچو سلا طورنت ما كلي نو من سامر ارا اندو من علبت انجي لجي اند اندسكي كوند حصل لجي بتردجي اري اندي نو نغغرش انجي اندو را را او اناك ربك كتما انداي طفاو نو ميفلقو قوي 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 ما انا ميفلقو تيجناچو لغزي ماننتو التغلص جد سلكو قطرو مزي لا يتلقوان كاغنياچو دمو ورتاون كفلالن بلاوال الغباني على اقلشم ماقو نغير يله اني ميغباني زي درس نو لابرارالش حالشل ما مي الغباني قوي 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 بيت سوت نانت نانت كفوتو مابراي ميديا لا يتلقوان تيكونايا مياياش من على وري بيجرس اشي جامل ندم اك يفلقا ተብሉ በየማህበራዊ ሚዲያ ላይ ተለጥፏል በዛ ላይ ደግሞ እከን ያገኘ ወረታውንም ከፍላለን ይላል ቆይሽ ማን ነው የሚፈልገው እንዴ ለምንድን ነው የሚፈልገው እኔ እኮ ምንም ነገር አልገባኝም እንዴ እኔም አልገባኝም መጀመሪያ ሳይው በጣም ገርሞኝ ነበር አሁን ግን እየቆየው ሳስበው ትልቅ ድንጋጤ ነው እየፈጠረብኝ ያለው እንዴ እርሶ ማይተውፋል አዎ እሺ ሰሙ ባታደርሙ ለካ መስማት አልፈን አይተናል እከ ይፈልጋል ነው አይደለ አይተናል አዴ አንቺ እኮ ይፈልጋል የሚለውን ያይሽ ወራታው ሚሊዮን አታየውም ነበር ደሞ ከተማ ወራታው ገንዘብ ነው የሚሆነው ገንዘብ ነው የሚሆነው ማሚ ይስልኝ ጠብቅ ማስጠንቀቂያ አንዳቹ የፈለጊው ማንነት ሳናጣራ እንዳትደው እንዴ ማሚ እንዴ ምን ማለትሽ ነው እኔ እኮ በዚህ እኮ ይለፈል ብሎ ሊሆን ይችላል እኮ ፈጣሪ አስበሽው እኔ እኮ ፌስቡክ እኮ ገብቻ አላቅም ነበር ትቼው ነበር እንዴ ድንገት ስገባ እኮ ነው ፈጣሪ ለምክንያት ቢሆንስ ያሳየኝ ማሚ ነቷል ስለደወው ምንም ነገር ሳናቁ ቸኩለን ባንደውል ነው የሚሻለው እቺ ደሞ እኔ እኮ ምንም አልገባኝም ከምን ሆኖ ነው ምን አልጎ ነው ማፍየለም እንዴ ነው የሚፈልገው ተረጋጊ ቆይ አው እንዴ እንደ አባቢ መንታውንስ ቢሆን እየፈለጉ ያሉት እዛ ይደሙ ምን አይነቱ ሰውዬ ነው በእናታቸው አለባበስና መልክ መንታ ሊሆን ይችላል እንዴት የራሱስም ያባቱስም መንታ ሊሆን ይችላል ከራሱ ነው
ግን የሆነ ያላወቅነው ወይም ያልተረዳነው ነገር ያለ ይመስላል። ርስትዬ እውነቷን ነው። ይውላችሁ አለ አይደል ፊልም ላይ እንደሚታየው ሰዎች ሰው እየገደሉ ያለ እከ ደሙ በቪዲዮ ቀርጻቸው ሊያመልጥ ሲል አይተውት እየተከታተሉት ቢሆንስ ነፍሰ ገዳዮች እ አው አንቺ እኛ እዚህ ተጨንቀናችሁ ፊልም ድርሰት እናም ጽፈልሽ እንዴ ወይ እሺ ፎቶውን ከየት አምጥተው ለጠፉት እንበል ሲሮጥ ቦርሳውን ጥሎት ሮጠ ብንልስ ምክንያቱም መላምትሽ ወራሳ ይውልሽ ጭንሽ ስር ገብቼ በቁጥጫ ማነሳሽ ግን ያነሳ ነበር አይደለም ቆይ ጭንሽ ስር ከመግባትሽ በፊት እኔ ወደ ራሴ መላምል ትልግባ ለብቻሽ ግቢ ለማንኛውም እሷን ተዋት እናንተ ተከተሉኝ እከ ውጭ ሀገር ሀብታምት ወይም ወንድም አሉት እንበል አልሽ እኮ ስንቴቲ እንዴው እስቲ አሁን ይሄ መላምት ነው እስኪ ቆይ ልጨርስ ያ እህት ወይም ወንድም ታብዩ በልጅነቱ በጉዲፈቻ ወደ ውጭ ሀገር ሄደ ነው እንበል አረ ባካችሁ እናንተ ሰዎች እቺን ሴትዮ አንድ ነገር በሉልኝ ያ እህት ወይም ወንድም ከብዙ አመት በኋላ እከሚባል ወንድም እንዳለው ተረዳ ከዛ ፎቶን ቢሆን መንገድ አፈላልጓ አገኘውና ወረታውን እከፍላለሁ ብሎ አሰራት ከዚህ የማፊ መላምት በጣም ይሻላል ማሚ ያንሰግናለሁ እግዚአብሔር ያክብርሽ እኔ ግን ማሚ ስም ብዬ ሳሰበው ማለት ነው ከፈላጊው ሌላ የዚህ ቁልፍ መፍቻ ያለው ማን ጋር እንደሆነ ታውቃላችሁ? ከጋ አሃ እንደናችሁ ጠራጊና አስጠራጊ ስናንጂ ቀንጫ መስን ተቀበዋል 40 ብር እሱንም ቀለም ብሩሽ ሳሎንና ብር እንዲያ መተቀበል መስል እንዴ ይሄ እንኳን በጫማ ብሩሽ ቀርቶ በቤት ቀለም ራስ ወደ ድሩስ ምን መለስ አይመስልም የግዳ ቀልዱን ተውና 4 ብር ያወጣል አረ ፋያ አትቀልድ ይያሉ ግን መቀለር ተገቢ ነው ወይ በልሽ በቃ ደፈኛለሁ 5 አርጌላለሁ እሱ ስትጨርስ የኔን ተቀበልኛለሁ እኔ መልሽ ፍሪንት ጫማው ቆይ ከዳኖ ሰርቆዳ ነው እንዴትሰራው አንተ ቆይ ተቀመጥ ኮለቀልዲ ነው ወይስ ለስራ ነው ቆሞ ቀላጅ መጣብን እንጂ እኛማ የተቀመጥ ነው ለስራ ነበር ወንድሜ ምን አፈጠጥክብኝ ሰ አይ ኤፍቢ ላይ ተለቀቀል ማለቴ ግን ስም ማን ነው ስም ምን ያርግላል አሃ እኔ ኮፊትም እኮ አላማርከኝም ነበርኩ ወኛ ልጅ ፈጥረሽ እንደ ተጋጋ ቀለማን ሰራቸው ወንድሜ አንተ እየተፈለክ ነው አንተ ልጅ እንዳትጠገኝ ንግር ያለው እንዴ መፈለገን አንተ ነህ እንደምትነግረኝ እው ታሁን ወላይ ተጠጋኝ እንደሆነ ማህላናትን እንዲፍርክስ አርጌ ተሁለት አርገና በጥስሳል የተፈጨ ደቃቅና ቆሻሻ ነው ማርጋ አበቃ አይደለም እኮ እንዳትጠገኝ ንግር ያለው እሺ ዘዴ እየፈጠራችሁ በሲም ካርድ ብቻ አስቀራችሁ ጭራሽ ደግሞ አሁን በስማችን መጣችሁ አይደለም እንጉር ናችሁ እንዴ ቆይ ሌባ መስዬ ነው እንዴ ለለለለ ንግጥ እይ ኩንሪ የለም የምትመስለው ጄነራል ነው የምትመስለው ንግር ያለው አንተ ርቀትን ጠብቅ ንግር ያለው ደግሞ ተለቃሪ ሙሉ ተለቀቃችሁት በላው አመዲያ ሄሎ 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 እከ አሎትይ ሰላም ነው ምን ሰላም አለትይ ምን ነው የተፈጠረ ችግር አለ እንዴ አመን አቆየኔ ቆይና እርሶ ጋር ችግር አለ እንዴ አነጋገሩ ምንወሳ ለማንኛውም አሁንት ነህ በፍጥነት ወደ ቤት እንድትመጣ ፈልጋለሁ ይሄው እየመጣሁ ነው እኮ ደርሻለሁኝ እትዬ ግን በሰላም ነው ትርፈው? በሰላም ነው ይልቅ በፍጥነት አሁን ነው ወደ ቤት ናሽ? አሃ ይሄው እኮ ደርሻለሁ አልኩት እኮ። ይሄ በይ በኩል ትርፈው በይ በኩል ደሞ ዘርፈው። ራ ስመጥር የኢንፎርሜሽን ቴክኖሎጂ ባለሙያዎች ነን። ለስራ የሚሆነውን ኮርስ ለይተን መርጠን አዘጋጅተን እናስተምሮታለን ታርጌትድ ቴክኖሎጂ እናስተምሮና ከዘመኑ ጋር እናራምዶ አይ ቀለሙን አለየሁት ፎቶው ግን አራሴ ነው ማለው እውልካ ማልነቱን ማናቆ ሰው አንተን ይያፈላልከ እርግጥኛ ዝም ብለን ደውለን ልንጠይቀው ነበር ግን መጀመሪያ አንተ ጋር መማከር ስላለብኝ ነው ቆይ ይፈልገኛል ብለም ታስበው ሷል አዎ ማንከየ ማንየ ማንከየ ማንከየ ሞናል ትልቅ ሷ ማርለህ እንዴ እንዴ ምን ዋፈልገኝም እንዴ አንተኛ እዚህ ተጨንቀናል ታላግጣለ ታሾፋለ እኔ ምልህ ከ እኔ ነው አዎ አንተ ነው
يونا يسرها وانجل منا منا لندي ها وانجل دمي بالكو غرا دتو وانجل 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 او اسامر يسرچالو يا وانجل زبال دي اسامر يسرچالو አይደለም ዘርፎ ነው አንተ መስልህና ስሜህ ተካተተበት ማስተዋቂያ ይሄ ይፈልጋል ተብሎ ማህበራዊ ሚዲያ ላይ እየተሰራጨ ነው። ማንነቱን ደግሞ ልናቀዋልቻለም ለዛ ነው እሺ። ለከም ለዚህ ኑሮ አልቀድም ሊስትሮ ተራ። እትዬ ግን ቆይ ማን ነው ነው ጉዴ ብሎ የሚፈልገኝ? ይውልከኝ እንዴ? ሰውየው ያገኘው ሰው በሙሉ ወረታውን ከብላለው ብሎ ደሞ ዳቆስ ያለከባይ ሳይሆን አይቀርም መሰከናለሁ። አይ አና ጋር በደና ነው ብሎ ነው በቃ አሁን እኮ አብሮን ስላልን ቀጥታ ሰውየው ጋር መደወል እንችላለን ማሚ እንዴ ቆይ አይ ማሚ በኔ ስልክ ቢደወልሽ ለምንድን ነው አንተ የሚደወል አይ ጀጂጂ ማሚ በኔ ስልክ ይሻላል ገንዘብ ማሁን ነው ሞላው ከልባችሁ እስከፈልጋችሁ ለስማውራችሁ አይ ዛሬ ተናገረኝ እንዴ ታሰብሪ ይሄ ሁሉ መስገብገብ ወረታውን ለማግኘት ነው እንዴ በጣ ነው መሆን ያለበት ሆነቷን ነው በጣ ነው መሆን ያለበት በቃተም ይሆን አንድ ሰው ደውሎ ወርቷው ለምን አንከፋፈለው እኔም በሻሻ ሐሳብ ስማማለሁ እኔ እናቴ ጣይ ወጣልኝ ሆ ወይ ወርታ አሁን ከዛ በፊት ሰውየው ጋር መደው እንዴ ቆይ አንተ ስልክን ስጠኝ እንዴ ማሚ እንዴ ባፍሱ እንዴ እንደሰማ ይሆንም እንዴ በከስልክ ተደወለ ማለት እኮ ወርቷው ነው እኮ በቃ ዋበለው በቃኝ ከፍ ብላ ያለችውን ያፍርጧት አላው እሺ ወድ ነው ማን አንተ ምንድነህ ደውለህ ማለበት ለኛል እንዴ አንተ ማለህ እኔማ ከረከን ማንችሎት በብልጠት ሆነ በጉልበት ወልየም ወንድ በላይ አበጀት ሰኛል እዚህ በቃ ለኛት ምንድነው ፋይናሊ በስከ መጨረሻ ፋይናሊ አይደለም ከረከን ማንችሎት በብልጠት ሆነ በጉልበት ወልየም ወንድ በላይ አበጀ አሳጥረው ላኛለች ቆይ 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 እናንተ እንተዋወቃለን እንዴ ለምንድን ነው የምትፈልገኝ? ለዚህ ነው ጥያቄዎችህ መልስ ልሰጥ ወደ ቤት እየመጣሁ ነው። እንዴ? ምንድን ነው የምታፈቱብኝ? እንዴ እኔ ጭራሽ እኔ አልደወልኩም። እውነት ነው አልደወልኩኝ። አንቺ ምን ታፈቱብኛላችሁ? አንቺ ምንድነው እሷን ጠይቋት? እንዴ? ምን? ባካቸውን ረጋ በሉና ስልኩን ያወራበት። ሄሎ? አሎ? አንተ? ወይኔ የምኖርበት ነው የዘሩ ሞላ ኃይለም ቤት እንዴት አውቀ ነው የምትመጣው? ከጥቂት ሰዓት በፊት ከእናንተ ቤት ከሚባል ሰው እንዳለ ተደውሎልኛል። በአጋጣሚ ሲደወልልኝ ፍላገር ስለነበርኩ ነው። አሁን ግን እየመጣሁ ነው። አንተ ቆይ እኔ እኮ ግን አላውቅም። እኔም እኮ አላውቅም። እንዴ አሁንስ እኔ ግራ መጋባቴ ከመጠን በላይ ከመጨመሩ የተነሳ ግር እያለኝ ነው። እንዴ አንተ ሰውዬ ቆይ ጨዋታ ነው እንዴ ያስከው? ተኔ አልፎ እኮ የተከበረ ቤተሰብ እየተጨነቀ ነው። ቆይ ከኛ እንዴ እጮኛ ምናምን ማለት ነው? ለነገሩ ይሄን መጨረሻ ላይ ነበር ጠይቄ የተባልኩት። የምን ፍቅረኛና ሚስት ነው እሱ የሚያወራው? እንዴ እሱ ምን አገባውና እንዴ ልጥያቄ የምጠይቀው? ዝጋው እሱ ስልክ። አንተ የዝጋው። እንሻሽ ምን ነው ነው ራሴ ባልኩት። ለምን ጠይቀኛታ? ግድ የለም ለነገሩ ሁሉንም እዛው ስንደርስ እናወራለን። አሁን እየነዳሁ ስለሆነ ስልኩ ልዘጋው ነው። እኔ ምሽትም ፍቅረኛም የለኝም ወደፊትም አይኖረኝም። እኔስ ሰው ነሽ አትልሽ ነበር አሜን ምትኖሩ ነው። እናንተ ሰዎች እኔ እኮ ምንም ነገር ውስጥ የለኩበት ማቆ ነገር የለም እንዴ? ወረዱ ተላይ ላይ አንቺ ምን እያደረግሽ ነው? ምን እያደረግሽ ነው ትላለች? ሽንኩርት እየላጥኩና ሌላ ምን አደርጋለሁ? እየላጥሽ ነው እያረግሽው? በላንተ ይኩ እኔ ያል ወድጁ አይደለም ወስማ ወዳሽ እንዳልሆነ እናውቃለን። ወይ ግን እሷ ማን ስለሆነች ነው ፎቶውን ስልኳ ላይ ለጥፋ ፈላጊ አፈላላጊ የምትሆነው?
ደሞ ያ አሰላላጊ የሚባል ሰውዬ ህዚ ግቢ ቢገባ እኔ ሻሸ ሞቻታለሁ። በሩን አልፋይገባት ተይ እንጂ የኛ አሜሪካ አንቺ ማነሽ ወይ በር ላይ ያደረሰ እንግዳት ገባን ብለሽ የምትከለክኝ? አሜሪካ መሆን አለ መሆንን ሲመጣ ሳያለሁ ደሞ አንተ ምን አገባ? እሺ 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 አሜሪካዬ ዛሬ ደሞ እኔንም መሳየለም ብለሽ ማቀበ እንዳትይብኝ ደሞ ያየን የለም እንጂ ያላየነው የለም ያለችው ማን ነበርች? አይ ኑሩ አንዛፍ ላይ ያረገችዋ ዘንጀሮናታ እ አንቺ ተቆጣሽና እኛ ጦም ልናደር አታስብል ስነስራት ያስ የለቀጀሽን ተላየቴ ላይ አንሺ ባለነሳ ምን ልትሆን ምን ልትሆን ንገረኝ እስቲ። እንግዲህ ታልደከመሽ አንከርፈፈሽ ወይ እኔ ምን ታዳየ ግን እኮ ፈላጊዋ ሴት መሆኑ አልተረጋገጠም። አንቺ ደግሞ እና ታዲያ ሚስት አለ ፍቅረኛ አለ ብሎ መጠየቅን ምን አመጣው? እሱን ያዝልኝ እሱን ያዝልኝ። እንዴ ያውም ገጠም አርጂ እንዴ በቃ ይዘዛ ምን ይላሉ እዚህ ዝም በሉ አለ በለዚያ በእናንተ ልጅ ሽንኩርት ከትፊ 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 ምንድነው እንዴ ምን ይሻላችሁ እናንተ ውስጥ ዋሽንግቶኒያንስ ካርዋሽ ድርጅቱ ራሱ የሀገር ልጅ ስለሆነ አቀባበሉ መስተንግዶ ሁሉ አገር ቤትኛ ነው። ከዛማ መኪና ማሳጠብ ብቻ ሳይሆን ሀገሩ ደርሰው እንደተመለሱ ይቆጥሩታል። ዋሽንግቶኒያንስ ካርዋሽ እንደደረሱ መዋብ እንድትጀምር እኔና መኪናዬ እዚህ ጋር እንለያያለን። እሷ በዛ እኔ በዚህ። ከዛ መኪናዋ በገባችበት ቆሻሻዋን ጉድፏን ትርኪ ምርኪዋን ስታራገፍ እኔ በዚህ በኩል ለመኪናዬ የሚሆኑትን የወለል ምንጣፎች፣ ዋክስ፣ የዳሽቦርድ ቅባት፣ የጎማ ስፕሬይ፣ ኤር ፍሬሽነር፣ የወንበርና የወለል ማጽጃዎችን ገዝቼ የበለጠ ናሱባት ነው። አዎ እኔና መኪናዬ እዚህ ጋር ተገናኘን። እንዴ እቺ መኪናዬ እኔ ነበረች ያስብላና ጠባው። ታጠበች ሳይሆን ታድሳ ወጣች ማለቱ ይቀላል። የኪሶን አቅም ጠብቀው በ14.99 ጀምረው መኪናውን ፏ። መኪና ዲቴል ማድረግ ጀምረናልና ያነጋግሩን። አንዴ ከመጡ ለድጋሚ የሚናፍቁት ዋሽንግቶኒያንስ ካርዋሽ 6315 ጆርጂያ አቬኒው ኖርዝ ዌስት ዋሽንግተን ዲሲ 20011 ላይ ያገኙናል። ስልክ 202-829-9700 ይደውሉ። ዋሽንግቶኒያንስ ካርዋሽ። አንተ ምን አለበት ተጋደም? አሁን ችቅን የሰምነው ወርባሳት ላይ ምን እንቅልፍ አለ ብለሽ አንተ እና ታውን የምትፈልገኝን ሴት አላቃትም እያልክ ነው? አበጄ ይሙት ብዬ እንደምልሽ ትፈልጊያለሽ? አልምልልሽም፣ አላውቃትም። ናስቲ ናው ደስ ራስሽ ነይ። ፊት መጽሐፍ ትጠቀማለህ እንዴ? ምንድን ነው እሱ ደግሞ? ፊት ማለት ፌስ፣ መጽሐፍ ማለት ቡክ። በአንድ ላይ ስትገጥመው ፌስቡክ ወይም የፊት መጽሐፍ ማለት ነው። እሱ ደግሞ የዱቄቱን ትታችሁ መጽሐፍ ፊት ያጠራል ማለት ጀመራችሁ እንዴ? ካላወቁ መጠየቅ ነው። አየሽ ይኸውልሽ፣ መጽሐፍ የሚያጠራው ፊትን ሳይሆን ቅንጭላት ውስጡን ነው የሚያጠራው። እሺ አንተን ከማስረዳት በዛ በን ፕሮፌሰር ማድረግ ይቀላል። ምን ይሄደው? እኔ የምልህ ቅድም ሰውየው ሚስት ሲል ምን ለማለት ፈልጎ ነው? እንግዲህ እንዳገላለጡት ሆነ ምሽት ማለት በአንድ ቤት ጎጆ ውስጥ በአንድ ጣራ ስር ታንድ አባወራ ጋር የምትኖር የታደለች እማወራ ማለት ነው። እንዴ እንደቀለድክብኝ የማትቀራትም። ስማ እዚህ ግቢ አንዲት ሴት ትምጣና እኔ ሻሼ አነቃቅቼ አነቃቅቼ መትሬ መትሬ ነው የማስቀርልህ። ሴት አይደለም ወንድም እንኳን ቢመጣ አናቁ ገብቼ ነው የማቆምልህ። እንግዳው መጥተዋል። አዎ ይቀመጡ። ኧረ መቀመጥ በፊት ቆይ እኔን ታውቀኛለህ? ችግር የለውም ችግር አለኝ። ከተቀመጡ በኋላ ይደርሳል። ይቀመጡ እስኪ ይረጋጉና ይደርሳል። ስለምቸኩል ነገር አለበዛባችሁ። አንዳችሁ እቺን ፍላሽ ትከፍቱልኝ? እሺ። እንዴ ነው ፍላሽ? ምን ፍላሽ? ምን አቅላለሁ? እቺ ድሮና ማንቺ ነው መጠየቅ። መጠየቁን ተተ እንደኔ ዝም ብለህ ግራ ብትጋባ ይሻላል። እንዴ ደግሞ ሙዚቃ ለና ነው ወይስ ድራማ? ከየ ደግሞ ፊልም ቤት ቆጥሩ ነው አረከ ያረጋል። አገሬ
አገሪ ቆና አረ ይዝበታ ሲራ ያንተ ልጅ ነው ራማ ይዝራጅ አረ አገሪ አገሪ ቆና ታች እትዬ አገሪ እናት አረ አገሪ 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 ሃይ ከ አስታውስከኝ አገሪ ነኝ አረ እንዴ ተረሳሻል ወላይ እናቴ ስትት ጓደኛዬ እትዬ እናቴ ስንት ጉዳይ አለ መሰሉት አገሪ እከዬ ናቺም እንዲህ በቀላሉ ምትረሳኝ አይመስለኝም አንተ እንኳን ብትረሳኝ እኔ አረሳ። አረ እንዴ ትረሳሻለሁ እናቴ ወለላይ ተገዴ። አሪ ያን ሁሉ ራስን ታሳልፈን እናቴ። አይ ታውንም አጉንሽ እኮ በባያ መስባል እኮ እናቴ። ዝቁት ይዝጋይ። ምን ነው እንን ተማይን የጠፈት ቢል መብራቱ መጣጥፈሽል? ወይ ደሞ መብራት የሚያጠፋው ሰው ይስራት አልገባ በባልቦ ላይ ሂጅ ላጥፋ እንዴ? ዛሬ ውሃነን ተረኛ መብራት አለ ይቀጥላል። አንቺ ስም ብለሽ አርፈሽ ቁጭ ወይስ? በዛ በበረሃ ውሃ ጽሙ ህመሙ አክሞኝ በዛ በረሃ ላይ ጥለናት እንሂድ ሲሉ አንተ ተሸክመ ባትወስደኝ ኖሮ እኔ ያሞራራሁኝ ነበር። እናት አለኝ አሁንም እንደ ባገኘሁሽ እና ሽሩሩ ባልኩሽ ባዘልኩሽ እናቴ ሽሩሩ እያልኩሽ አገሬ አገሬ እያልኩኝ እትዬ እናቴ ፍቅራችን እኮ ክፉ ጊዜ እናቴ ጥገቴ ወለላዬ እች ዝም በአንቺ በተደጋጋሚ ላገኝ ሞክሬ አልተሳካልኝ። ለማንኛውም ከዛ ሁሉ መከራ ወጥቼ አሁን ያለሁት ጣሊያን ነው። አይ ስደት እንደው ደግሞ ምኑን አስታወሽኝ ዛሬ እናት አለኝ አገሬ እናቴ አይ ጓደኛዬ ባል ወደ ኢትዮጵያ መምጣቱን ሳውቅ ውለታህን ከፍልበት ሰዓት እንደደረሰ አውቄ አፈላልጎ እንዲያገኝ ነግሬ ለውለታህ እንዲሆን የተወሰነ ገንዘብ ልኬልሃለሁ። በፍጹም ሳታገኘው እንዳትመጣ ስላለችኝ አንተን ለማግኘት ብዙ ደክሜያለሁ። እከ ከዚህ በኋላ የመልካምነት ባለዳ እንደሆንኩኝ እንድታስብ ሁሌም በልቤ ውስጥ ነህ። ልብሽን ሰበርን ክት ይበል ያንቺው ስብር ይበል ምንሽ ሰበራ ነገሩ ስብር ባሪ በቃ ከዬ በተረፈ በጣም ወዳለሁ በጣም አከብራለሁ። ምን ጊዜም ከልቤ የማትጠፋ ሰው ነህ። በቅርቡ እንደምንገናኝ ደግሞ እርግጠኛ ነኝ። በቃ አውጋች አለቀ ሄደች። ኤኒዌይስ የኢትዮጵያ 80 ሺህ ብር ልካለሁ። በእውነት ባለውለታዋን አስታውሳ እንደዚህ በማድረጓ በጣም የምትገርም የምትደነቅ ሴት ናት። እኔ ግን አሁን ግርም ድንቅ ያለኝ እንደው እኔ በሩጫ ያልገባሁባት እቺ ጥላን ማነች ሮም እሷ እንደው በበረሃ አርጋ መግባት እኮ ነው የሚደንቀኝ። ግዴ ዝም ብላ እንደው ብስ ብላ ውሃ እየጠጣች እኮ እየሮጠች መሰለ እንዴ? ስንት መራ ላይ ስንት አሸዋ ስንት ባህር ተሻግራ መሰለ ስንት መንገድ አዝያት እንደተንከራተትኩ። እናት አለም እንኳን ለዚህ በቃሽልኝ እናቴ። ዋ ባህርና በረሃ የበላው ሳይንስ በየእስር ቤቱ አሁንም በስደት የሚማቅቀው ወገናችንን እስር ቤቱ ራሱ ጠራ። ዛሬም ድረስ በማህበራዊ ሚዲያና ባገኙት አጋጣሚ በተለይ በሳውዲ በእስር ቤት የሚገኙ ወገኖቻችን የድረሱልኝ ድምጻቸውን እኮ እያሰሙ እኮ ነው። ምን ማለት ድምጻቸውን መስማት ብቻ ሆነ እኮ ነገር። እንደው ቢረሳ ቢረሳ በየመን በረሃ እስር ቤት ውስጥ ሆነው አረር የበላቸው ወገኖቻችን ይረሳሉ። ምን ይደረግ፣ ሌላ ብዙ ብዙ ጉዳይ እያዘናጋን እኮ ስለሆነ ነው በስደት ያሉ ወገኖቻችንን እየዘነጋ ናቸው። ድህነት ክፉ፣ ድህነት በላይ ደግሞ አለማወቅ ክፉ፣ ጅል ክፉ። ቀድሞውን እኮ ሞፈራችንን ጥለል ሞፈራችንን ፈልገን ስንሄድና ስንሰደድ እኮ ነው ራሳችንን ያሰር ነው። እከ በአንድ ጊዜ ሀብታም ሆንክ ማለት ነው? ምን ይደረግ፣ ምን ይደረግ። ወዴት ነው ጠጋበልኛ? እንዴት ታደርገኛለህ? ምን አይነት ሰው እከይ? ወየ ለነገሩ ያንተ ሀብት ማለት የኔ ሀብት ማለት እኮ ነው። መቼ መቼ ሁሉ ጊዜ ከልጅነት ይጀምሩ ከልጅነት ጀምሩ ወገለኮች ስለት። እሺ ክርጥት አለብኝ ክስት ሳይን አይቀርም እኮ። አንተ ውጠህ ነዋ፣ አንተ ውጠህ ነው። ትሰማለህ፣ ዛሬ ደስተኛ ነኝ። ስንት ጊዜ እንቅልፍ አጥቼ ከርም ያለሁ እንዲ እከ። እንቅልፍ አጣ ማለት የዓለም ፍጻሜ ደረሰ ማለት ነው። ምን ተፈጠመች እንጂ ዓለምም አለቀች እኮ። በቃ አለቀ በጣጣ። እናቴ ታሁን በኋላማ በቃ አርፍ ያለሁኝ እንግዲህ ለሽ ነው ብለው እዳይን ከፈልኩ እኮ አለቀ እኮ። የምን እዳ?
يبندا انت ابطت ዝም ብለህ ቀደመ ቤት ዘው ብለህ መጣመስ ይገባህ መሰለ እንዴ ይኸውልህ ስንት በሬ ሞክት መሲና ጊደር ስንቱን ከት የራሴን ብቻ እንዳይመስል የወዳጆቼንም ሽጭ ነው ለክፉ ቀን ይመለሳል ብዬ እሺ ገባህ አልገባም ታልገባም ደግሞ ወደም ይገባል እሺ አዎ ይሄ ለነሱ እዳ ይከፈላል እሺ ቀረ ደግሞ ተረፈታል ደግሞ እኔ ባብ የርገጤ ለሁለተኛ ባለ ሁለታችን ደግሞ ለሳቸው ይሰጣል ይቀርው አበቃ አይ በጣም መልካም ነው መልካም ነው ልክ ነው ፍሮት ነው አረ እንግዲህ ከየም ቦታ ቦታ ታሲያዘዳውን ተከፈለ እኛም ስለወረታው እናውራ ኦኬ ጥሩ ነው ተዛ በፊት ሚስት ተባለው ምንድነው አንቺ አሁን መዘው ላይ ነሽ እንዴ እና ይል ይደል ምን እቺ ደግሞ ፍርድ ቤት ቆምሽ መሰለሽ እንዴ ዝም በይ ራሽ ዝም በይ ና ወነቱ ነው ይሄን ደወይ ለማይት በጣም ጓግቻለሁ ምን ያረክልሽ ማን ይደወለሉት ወይዘሮ አዛሉ ማን ናቸው እሳቸው ናቸው እትዬ ናቸው አመጨም ተሶክ ፈይ ተበከም ብዬ ነው እንግዲህ እንዴ እኛን እንዳደውሉ ብለው ወርሶ በጀርባ ሄደው ደውሉ ጆራሽን እንዳልደውልልሽ ምን እጄ በዚህ ሰዓት ስለደወይ ማሰብ ምን ይጠቅማል እቺ ደሞ ማሚ ግን በጣም ነው የምትገርሚው እሺ አንቺ እኛን አትደውሉ ምናምን ይያልሽ ለምንደወለች ብላችሁ አታስቡም መጀመሪያ ለምንድነው እኔ ኮረታውን ፈለጋል ነበር የከን ይሄን አክል የፈለጉት ለምንድነው ችግር አለው ብዬ ለማጣራት ደወልኩኝ አቶ ግሩም ደግሞ ሁሉንም ነገር በዝርዝር ሲያስረዳ ደርሳለኝ ለብቻዬ ቶሎ ብዬ ከመነግረው እንደዚህ ሰብሰብ ብለን ሰርፕራይዝ እናርጋው ብዬ ነው ንቆሽል ለማቱ ምንድነው የሁለት ሰው ሙሉ የሆቴሎች ተችሎ በሐዋሳ 3 ቀን ሽርሽር ፕሮግራም ነው አሪፍ አይደል ደስ ይላል እናትዬ አይ አገርዬ በጣም ደስ ይላል ዘርዬም ሳያስበው እዚህ ሽልማት ተጋሪ ሆነ ማለት ነው ሌላ ደግሞ እናትዬ ሮማንስ የሆነ ታሪካቸው የች ደወለች የተባለ ሴትዮዋቹ የት ነን ጥልያን ያንጥልጥል ጎንጥልሽ የሚጎነጥል ነገር ደግሞ መስታወቷ ተመልሳ እኔ ሻሽልቶ ጋር መጣች